ግርማዊ ጃንሆይ የታላቁ እንግሊዝ የጦር አዛዥ ጄኔራል ናፒር በጦርነቱ መሸነፎና ምነው እጆን በክብር እንዲሰጡ ይጠይቃሉ። በክብር ክብር በስልጣኔ ተራቆ እንዲሰማ ሰማያት ሲነካ ክብር ምን እንደሆነ ገና ማውቅ እንግሊዝ ደንቆሮ ነው ለካ። ይገርማል ለካ ቁጭ ብለው ከተጠበቁት ዘመን ጉዶልዶ ያሳያል። ይሄው ይሄ ጊዜ የሰጠው ቅል ይሄ ጅል የእንግሊዝ ጄኔራል ያንድ የኢትዮጵያ ንጉሠ ነገሥት እጅ መጨበጥም ይመኛል። እኮ እጄን የኔን ይህን እጄን ስንት ጀግና እንደ ቆሎ በፍኙ ይዞ የኖረውን ምን ያድርገው? ስሜን እንጂ በሩቁ እንግሊዝ እጄን አያውቀው። እውነት አለው። እንኳን እንደ እኔ ያለ ልዑል እግዚአብሔር የመረጠው የሀገር ፍቅርና ደራ ጸጋ ቀብቶ የሰጠው እንደ ዳዊት ከትቢያ አንስቶ ከወርቅ ዙፋን ያስቀመጠው ለነካሌ መንበርና ለዘውድ ክብር ያበቃው አንድ ንጉሥ ይቅርና ካበሻ ደም መቀዳቱ ደመነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት ነው። አየሽልኝ እናት ዓለም፣ ጉዴን ጉድሽን ሰማሽልኝ። ይሄ ጊዜ የሰጠው ቅል እጅህን ስጥ እኮ ነው የሚለኝ። በይስቲ አንቺ መስክሪብኝ፣ በይስቲ አንቺ ፍረጅኝ። ነፍስ ካወቅኩ ጀምሮ ከአንቺ ማኅፀን ተፈልቅቄ ለአንቺ ክብር መኖርን እንጂ ዝና ስምሽን ጠብቄ ያደራ ቃልሽን በትኖማ እጅ መስጠቴ ታውቄ። ሀገሬ ዛሬ የምመኝኝ አሁንም ቃልሽን ጨብጫለሁ። ስጥ በተባልኩት እጄ ያንቺም ክብር እንዳላውቃለሁ። ስለ አንቺ ስለፋ እንደኖርኩ ዛሬም ስለ አንቺ አልፋለሁ። ሞቶ በክብር መኖርን ለእንግሊዝ አሳየዋለሁ። ከቶ ማጠርጥርኝ ምን ፈተናዬን ብታበዥው ኢትዮጵያ ይወድሻለሁ። ይሄው ይሄው አሁን እንኳ መቅደል አፋፍ ከሞት ደጃፍ ቆሜ እያለሁ ክርስቶስ ምስክሬ ነው፣ ኢትዮጵያ ያፈቅርሻለሁ። ብሞትም አብሮኝ የማይሞት ባልፍም አብሮኝ የማያልፍ ከሥጋዬ ጋር የማይፈርስ ከአጥንቴ ጋር የማይረግፍ ፍቅሬ አልፋና ኦሜጋ ነው ከዘመን ዘመን የሚያልፍ። ይህን አምናለሁ እመኝኝ። ነገ ትውልድሽ የሚያነሳው ቴዎድሮስ ራእይ አለኝ። ለዚህ ነው ጉልበቴ ዝሎ ዛሬ በወድቅም የማይከፋኝ። ሞቴን በገዛ እጄ እንድቀበል ይሄ ነው የሚያጽናናኝ። እናም ሀገሬ አደራ ሳቂ እንጂ ዛሬ እንዳይከፋሽ። በክብር ሞት ተሰርጌ ይኸው ሙሽራሽ መጣሁልሽ። እልል እያልሽ ተቀበይኝ ኢትዮጵያዬ ደስ ይበልሽ። የፍቅሬ ልክ ከገዛ እጄ ተመልከቹ። ይሄውልሽ የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ዝግጅታችን ፍጻሜ አብረን እንሁን። እጅግ አነጋጋሪ የሆነ ቲያትር በኢትዮጵያ ብሔራዊ ቲያትር ተከፍቷል። የቴዎድሮስ ራእይ ቲያትሩ ነው። ቀደም ሲል እንዳያችሁት አጼ ቴዎድሮስን ሆኖ የሚተውነው ሱራፌል ተካ እንግዳዬ ነው። ለሱሬ እንዴት ነው አቀባበል? ሱሬ እንዴት ነው? ደህና ነኝ። ሁሉ ሰላም አለን ሰይፍ? አዎ በቃ እኔ ራሴ እኮ ደነገጥኩ። በደንብ ገብተህ ነው የምትሰራው? አዎ ቀላል ጊዜ ያልሰራሁትም እና ያው ከደምህ ጋር ይዋሃድ የለ ልክ እንደዛ ነው። ብዙ ሰው ነው የሚሳተፍበት? አዎ 150 በላይ ሰው። አዎ እንዲህ አይነት ቲያትሮች አይከብዱም? ማለት አንደኛ ይህን ሁሉ ሰው ማስተባበር፣ ሁለተኛ ለዚህ ሰው ሁሉ ብሎኪንግ ማሳየት። እንዴ ተመልካች በ150 ሰው እኮ በጣም ብዙ ነው። አዎ
እንዴት ነው ሂደቱ? በጣም አስቸጋሪ መስለኛል። እንዴት አለፋችሁት? አስቸጋሪ ነው በርግጥ። የሚያዘጋጀው ምንወደው ምናደንቀው ጌትነት ነው ነው ያንን 150 ሰው ተቀብሎ ደግሞ ማዘጋጀት ይከብዳል። በርግጥ ግን ምንድነው መሰለ አንድ ነገር ገብቶን ነው ቲያትሩን የጀመርነው። ያ የገባን ነገር አሁን ሀገራችን ያለችበት ወቅታዊ ሁኔታ ነው እና ብዙ ትውልድ ማዳን አለብን ብለን አስበናል። ብዙ ትውልድ መታደነው ደግሞ የነበሩን ታሪኮች ስታስጨብጠው ነው ለዚህ ትውልድ። እነዚህን ታሪኮች ስልጣኔያችን የት ደርሶ እንደነበረ አንድነታችን የት ደርሶ እንደነበረ ካልነገርከው ያልሰጠውን ነገር ምንም ሊቀበል አይችልም። ለዚህ ነው የሆነ ፖለቲከኛ ስለ ብሔር ስለ ዘረኝነት ሲያወራው ይቀበላል ይሄ ትውልድ። እነዚህ ነገሮች ግን መሰረት ላይ ማግኘት አለበት፣ መያዝ ማወቅ መቻል አለበት። ስለዚህ ለዚህ ነገር ሁሉ ሲባል የተከፈለ መስዋዕትነት ነው ሊባል ይችላል። ልክ ነው። ይሄንን አምነንበት ነው 150 ወጣቶች ናቸው የሚሳተፉበት። ቢያንስ እነዚህን 150 ወጣቶች አድነናል ብዬ አስባለሁ። እዛው የሚሰሩትን ወጣቶች አድነናል። እነዚህ ወጣቶች ልክ እንደዚህ ትኩስ ወጣቶች ናቸው። ገብቷል። አንዱ በዘረኝነት ሊቃኛቸው ይችላል፣ በብሔርተኝነት ሊቃኛቸው ይችላል። ይሄ ቲያትር ከገቡ በኋላ ግን አእምሯቸው ሌላ ነገር አያስብም ከአንድነት ውጭ። ስለ እውነት ለመናገር በጣም ገብቷቸው በጣም እያለቀሱ በአጼ ቴዎድሮስ እንትን ያለቅሳሉ ምናምን፣ በቃ ውስጣቸው ገብቷል ይሄ ቲያትር። እንደዛ ሁሉ የሚመጣውም ተመልካች የሚመጣውም ትውልድ አሁን ብዙ ከትምህርት ቤት የሚልኩ ትምህርት ቤቶች አሉ። ተማሪዎች ይመጡና ተሰልፈው ይገባሉ። የምንፈልገው በቃ ይህንን ነው። ይህንን ትውልድ ማዳን ነው የምንፈልገው። ስለዚህ የሚያፋቅረን ነገር ላይ እውነት ነው እንድናተኩር ማለት አሁን ዛሬ ያለው ነገር ትላንት የነበረው ተከታይ ሂደት ነው አይደለ? ከዛ አንጻር ትላንት ለነበረው ነገር ዋጋ የምትሰጥ ከሆነ ዛሬ ይህን ማስተካከል ትችላለህ። አሁን ብዙ ጊዜ በታሪክ የመባላት የመጣላት ነገር ላይ ነው። ግን መቼም አንድ ሰው ጥሩም ጎኑ ወይም ደግሞ መጥፎም ጎን ይኖረዋል። ጥሩን እያያዝን በመጥፎ እየተማማርን ብንሄድ ጥሩን አይነት ሀሳብ ያለው ይመስለኛል። በጣም በጣም ጥሩ። በጣም የሚገርም ሰይፉ ድንገር አሜሪካን ሀገር የዲሲ ያው አይተው ከሆነ እና አብርሃም ሊንከን ሐውልት አለ፣ የብዙ ፕሬዝዳንቶች ሐውልት አለ። እነዛ ፕሬዝዳንቶች በፕሬዝዳንት በነበሩበት ሰዓት ብዙ መጥፎ ነገር ሰርተው ሊሆን ይችላል፣ ግን ሐውልታቸው ቆሟል። ከጀርባቸው ያለው ጽሑፍ መልካም ነገራቸው። ይህን ሐውልት ብዙ ትውልድ ነው የሚጎበኘው፣ መልካሙን ነገር ይዞ ነው የሚሄደው። ብዙ ተማሪዎች ሲጎበኙ ያለው እዛ እና ያንን መልካም በዛን ጊዜ ይጠቀሙበት የነበረ መልካም አባባላቸው ምናምን ፍልስፍናቸው ተጽፏል ከጀርባቸው። እና ክፉን ነገር ማሳየት ክፉ ስላልሰሩ አይደለም፣ ክፉ ነገር ግን አሳይተ ምንድን ነው የምትጠቀመው? መልካሙን ነገር መያዝ ነው የሚገባው። እኛም ሀገር በጣም ብዙ ጀግኖች አሉ። በጣም በጣም ከሚገርምህና ቶ አንድ ንጉስ ይቅርና የንጉሱ ባለሟል በጣም ብዙ ታሪክ አለው። ይህን ታሪካችንን አውጥተን ለዚህ ትውልድ ማሳወቅ መቻል አለብን። እንዴት ነው አገራችን በብልሃት ሲመሩት የነበረ? እኔ አይደለም እኔ ህዝቡ ሳይሆን የፖለቲካ ሰዎች የተፎካካሪ ፓርቲዎች ምናምን ማየት አለባቸው ይህን ቲያትር ብዬ ነው ማምር። አሁን ለምሳሌ የብልጽግና ጉባኤ አለ አሁን አይደለም። ከጉባኤው በኋላ ጠቅላላ የብልጽግና ሰው መጥቶ ቢያዩ ደስ ይለኛል፣ ብዙ ይማሩበታል። እንዴት ነው አባቶቻችን አገራችንን በብልሃት እንዴት እንደሚመሩ ያዩበታል እና ያተርፋሉ ብዬ ነው ማስበው። እና ማንኛውም ሰው ማየት መቻል አለበት ታሪካችንን። አጼ ቴዎድሮስ የጎሉበት የቴዎድሮስ ራእይ በኢትዮጵያ ብሔራዊ ቲያትር ሱራፌል ተካን ጨምሮ በርካታ ተወዳጅ ተዋናዮች የሚሳተፉበት ነው። በተለይ ቲያትር ሊሞት እያጣጣረ ባለበት ሰዓት እንዲህ አይነት ግዙፍ ታሪካዊ ቲያትር ማግኘት መታደል ነው። አንተንም ሁሉንም ማድነቅ እፈልጋለሁ። እውነቱን ለመናገር የቲያትር አድናቂ ነኝ። ሱሬ፣ ስላንተ ረዘም ያሉ ቃለ መጠይቆችን ካሁን በፊት አይቼ አላቅም። ያው ስራው ላይ ነው የምታተኩርም ብዙ ጊዜ። እኔ ደግሞ ቤት ደዋወልኩና እንደው ከድሮ ጀምር እንደ ሱራፌል ማን ነው እንዴት ነው አስተዳደጉስ ምን ይመስላል ብዬ ስቃኝ ለየት ለየት ያሉ ፎቶዎች አገኘው። እውነት ውሸት ሱርያ? አሁን ቀጥዬ የማሳይ ፎቶ ውስጥ አንተ አለህ? እስኪ ያው አለው
የትኛውን? እስ ነ? አዎ ስም ጽፌባቸዋለሁና በህይወት የሌሉትን መስቀል ሁሉ አርጌያለሁና ጎረቤት ፎቶ ነው? የጎረቤት ልጆች ናቸው? አዎ እችኛ እህቴ ነች መስቀል አህቴን በሞት አጣ። አዎ በሞት የኔ ትልቅ ነች። ሁሉም አንድ ቤተሰብ ናችሁ ወይስ? አይደለም ጎረቤት ነው ያጎት ልጅ ምናምን ጎረቤት። አዎ እና የኔን በርዝዴይ ሊያከብሩ ነው። ኦ የኔ በርዝዴይ ነበርና እኔ ደግሞ ከሁሉም የዘነጥኩት ለዛ ነው። ቂቅ ብለሃል ነፍስህን አጣቀው። እንደዚህ ነው ከልጅነት ጀምሮ እንደዚህ ቂቅ ደስ ይላል በጣም። ቁንጮ ማን ነው? ቁንጮ ይሁን ሚቺጋን ነው የሚኖረው አሁን ያጎቴ ልጅ ነው ሙልጌታ ዮሐንስ ይባላል። ቁንጮነቱ ቀጠለ? ወይስ ይዛውን እኮ ትልቁ ፋሽን እሱ ያ አደስ ዋው ደስ ይላል በጣም። የት ነው? ኦ ጎንደር። አዎ ጎንደር ነው። ፎቶግራፈሩ መጥቶ ነው? አዎ መጥቶ ነው ያነሳን። በጣም የንግስናው ነገር ግን ከበፊት ነበር ማለት ነው። ፎቶግራፈር ቤት ታስመጣ ነበር እንዴት? ዋው እስኪ ፎቶ ጥያቄዎች ልጠይቅ ዛሬ በዛ አድርጌ። እስቲ ይሄስ ፎቶ ምንድነው? ዙሬ ቲያትር ላይ ነው ቲያትር እየሰራን ነው። እና ብዙ ጊዜ አገር ተኮር ቲያትሮችን ታበዛለህ? አዎ ከፍቅር ከኮሜዲ ነገሮች ምናምን ይበልጥ ሀገራዊ ነገሮች ይመስጡኛል በእውነት። ምን ያህል ቲያትሮችን ሰራ ለመናገር? ምን ያህል ቲያትሮችን ሰራ? እንደዛ ብዙ ቲያትሮች ሰርቻለሁ። በተለይ ባህር ዳር በነበርኩበት ሰዓት፣ ጎንደር በነበርኩበት ሰዓት አማተረሞኜ በፕሮፌሽናልም ደረጃ ባህር ዳር ስሰራ ብዙ ስራዎች ሰርቻለሁ ከሀገር ጋር የተያያዙ። በጣም የሚገርም እኮ እስከ ጦር ግንባር ድረስ ሁሉ ሰርተናል። አይደ በኢትዮ ኤርትራ ጦርነት ወታደሮችን የማበረታታት በቲያትር። ከቲያትር ውጭ ሌላ ስራ ሞክራል? አይ በቲያትር ነው ያለው። በቲያትር ነው ያለው። ዋው ቲያትር ብቻ ወይስ ፊልም? ፊልምም ብዙ አለኝ። ምን ያህል ፊልም ሰርታል? ወይ ወደ 17 ፊልም ምናምን ይሆናል። ፊልምም ራሱ ፊልም ሳይሆን ብዙ ጊዜ ኮሜዲ ወይ ደግሞ የፍቅር ተኮር ነገር ነው አይደል የሚበዛው? ካንተ አገራዊና ይሄ ጠብሰቅ ያለ ርዕስና ጉዳይ መረጥ አንጻር አንዳንዴ አይሳሳብህም? አይ እኔ ፊልም ላይ ብዙም እንትን አይደለሁም። የተሰጠኝን ነገር ሰራለሁ። ኮሜዲም እኮ አለኝ እኔ ደረጃ ኃይሌ ሸዋፈራው ምናምን ሰራው ኮሜዲ ፊልሞች አሉ። እና ፊልም ላይ ቲያትር ላይ ግን በጣም ከቲያትር ነው ከፊልም እዴ መጠየቁስ? አረ እንዴት ጠይቀኛለህ? በቃ አሁን ቲያትርን ከምንም ጋር አወዳድረህ ልጠይቀኝ አይገባም፣ ሊወዳደርም አይችልም። በእውነት ቲያትር ማለት ነፍስህን የምታረካበት ፊልም ደግሞ ገቢህን የምታረካበት ነው ብለህ ማጋነን አይሆንም። አዎ ግን በእርግጥ የተሰጡ አሉ፣ ለፊልም የተሰጡ አሉ በደንብ ጥበቡን አክብረው። ለአንተ ግን ማን እንደ ቲያትር? አዎ ለምን ፊልም ጥንቅር ብሎ አይቀርም ለእኔ። እዚህ በዚህ ፎቶ ላይ ሱሬ የት ነው ምንድን ነው? አሁን ያልከኝ ታሪክ ነው ሰለሞን አስመላሽ ነው የሚታየኝ አልገባኝም። አይ ዲት አገኘው ግን ገርሞ እኔ በቃ ሰነድ እኮ እየወጣ ነው በከፍተኛ ሁኔታ ሱሬ ከአመራሮች መሀል አየው አለው። ለዚህ እኮ ነው ቅድም ሌላ ስራ ሞክረ ነበር ያልኩት። ምናልባት አዛዥ ነበርክ የፖሊስ? አይደለም ይሄ የፖሊስ ተቋም ውስጥ ነበርኩ። ለነገሩ መኮንን ነበርኩ፣ ኢንስፔክተር የሚባል ደረጃ ነበርኩ። ሻምበል ማለት ነው። ሻምበል ነበርክ? አዎ ሻምበል ነበርኩ። የዋዛ ሰው እንዳልመስል። ስለዚህ አሁን እና ይሄ ስልጠና ቦታ ነው፣ ደብረ ማርቆስ የሚል የፖሊስ ማሰልጠኛ አለ። እዛ የመኮንኖች ኮርስ ለመውሰድ መተን ነው። ነገር ግን የምንሰራው በኪነ ጥበብ ሙያ ነው። የፖሊስ በፖሊስ በአማራ ክልል የፖሊስ ኮሚሽን ስር የተያዘ ኪነት ቡድን ነው እና የቲያትር ክፍል አለው፣ የዘመናዊ ሙዚቃ ባንድ አለው፣ የባህል ባንድ አለው። እዛ ውስጥ ነው የምሰራው እና ግን ትንሽ መኮንን ስለሆንኩኝ ኮርስ ለመውሰድ እና ቀጠለ ማድረጉ አልቀጠለም። እኮ እንትን ነው። አዎ ይህኔ ሻለቃ ኮሎኔል የመሆን ተስፋ ነበረው። ግን ምን መሰለ፣ ያው ነፍስህ የሚጠራህ ነገር አለ አይደል? ቲያትር ጋር ተያይዞ ብዙም እዚህ ተቋም ውስጥ ሆኜ ቲያትርን ልትሰራው አችልም አላገኘውም። እና
አዲስ አበባ በመጣው ቁጥር ፈቃድ ወስጂ ስመጣ ብዙ ሰዎች ያሰሩኛል ፊልምም ቲያትርም እናምንና አይ በቃ እንዲቆነ ሲቪል ሆኜ ቲያትሩን በቀጠል የሚላሳብ አዎ የሚላሳብ መጣ በሄራይ ቲያትር ማስተዋቂያ ወጣ እዛ ተቀጠርኩ ገባው በቃ ኦ ይሄስ ፎቶ ምንድነው እነዚህ ሁሉ በጣም መወዳቸው ጓደኞቼ ናቸው አብሮ አደጎቼ ናቸውና ይድሩ ፎቶአችን ነው አዎ በጣም ነው ምን ጓደኞች አርቲስቶች በጣም ወዳጅ ማን ነው ጓደኛ ጌትሽ ነው ጌትሽ ማሙ አይደለም ጌትነት ነው ነው ኦ ከሱ ጋር ያለን አታችን በቃ የወንድምና የወንድማ አይነት ነውና በጣም የመቀራረቡ ነገር አዎ አለ በእውነት እንደገና በታገባ ሚዜ ነው የሚሆነው ወይንስ ሽምግልና ነው የሚላከው አሁን እንደገና የማግባት ባለቤት እንደገና የማግባት እድል ቢሰጥ የጌትነት ነው ሚና ኦ እንትን ነው የሚሆነው አሁን እኮ አያት ሆኗል አያት ሆኗል ወደ ሽምግልናው ስለዚህ ወደ ሽምግልናው ነው የሚመጣው እስኪ ስለ ትዳርህ እናውራስኪ እሺ ይሄ በርግጥም ከባለቤት ጋር ነው ቀጣይ አንድ ፎቶ እንዶ ጠይቀው እስኪ ተብሎ ነው የተሰጠኝና እውነት ይሄ ፎቶ ከባለቤት ጋር ነው አዎ የሆነ ገጠር ውስጥ እየሰራን ነው የሆነ ፊልምና ብዙ ጊዜ የሚነሱት አርሶ አደሮች ልክ እንደዚህ ነውና አቀጥ አዎ እስኪ እንደዚህ ያልን እየቀለድን ይያል አነሳችን የሆነች ልጅና እንደዚህ እረኛ ላይ ተሰራላል አዎ ለዛ የሄደ ግሩፕ ነው አይደለም ሌላ ነው ሌላ እንዶ እረኛ ላይ በጣም ክፉ ሰው ነህና ሳይህ እኮ እየፈራሁ ነው ክፉ ሆኖ ነበር የሆነ ሾካካ ነገር ሆኖ ነበር በኋላ ግን እየተቀየረ መጣ እንደ ወደ ትዳር እንምጣ ባለቤትህ የቃቃሚስት ነበረች እውነት ነው አው ነው አው ማለት ቃቃ አሁን 8 የቃቃሚስቶች ነበር አላሽ ለዚህ ኮን ድሮ 8 ስለአገባው ነው ዋናውን ለማግባት ብዙ የቆየው እና አንተ የጨዋታውን የምራርከው ቆይታ እውነት ነው አው ለየት ይላል ለየት ይላል ከማተር ጀምረን አብረን ነው የሰራ በአማተር ከበብ ጀምሮ ግን ምንም አይነት ፍላጎት የለም እት ወንድም ነው ልክ ስራ ተቀጥረን ባህር ዳር እስክንመጣ ሁሉ ምንም ነገር መቼ ተገለጠል ከህትነት ወደ ፍቅር ጉዳይ ወደ ፍቅር አዎ ራሱ እንግዲህ ያው ጊዜውን ጠብቆ 2000 ላይ ሚሊኒየም አዎ እኛ እዚህ ትዝታለሁ እኛ እዚህ ሚሊኒየም 2000 ሌላ ነገር ይያልን እንት አንተ ሌላ ነገር ይገለጥ ለማጀብ ነው እኮ ሚሊኒየሙ ላይ አዎ በአዲስ ነገር ለመቀበል በአዲስ ነገር ለመቀበል ነው ልክ ሚሊኒየሙ ላይ ከወንድምነት እንዴ አዎ ይጋ ብቻ ነገር ወደ ፍቅር ተቀየረ ፍቅር ማለት ያው መላመድ ነው yes ከዛ እንዴ ሶሪ አንተ እኮ ወንድሜን አልተባልከም አይ አልተባባልን ነው እሷም ጋር ስሜት ነበር አዎ እኩል ነው እኩል ነው ተገለጠላችሁ እኩል ነው አንተ አይለኝ ያልቀላለጥ ግን አሁን እሷም ቲያትር ሌላ ይዛ አንተም ሌላ ቲያትር ይዘ ቤት ሁለታችሁም በየገለ ስታጠኑ አዎ ልጆች እንዴት ነው የሚሆኑት ስክሪፕት ይዛሉ ትልቁ በተለይ ስክሪፕት ይመራናል በጣም ይገርም የሳት ነውን ቃል ይመራናል እሱ በእውነት ነው ማለት በጣም ነው ፎቶ ላይ ያያያችሁ አዎ ሁለት ወንድ ልጆች አሏችሁ አዎ ሁለት ወንድ ልጆች በጣም እና አሁን ስክሪፕት ከመመራት ወደ መስራት ተስፋ ያያየህባቸው ነው ውይ አይፈልጉም እውነት አንደኛው ሳይንቲስት ነኝ ነው የሚል ኦኬ አንደኛው ኬሚስት ነኝ ነው ሳይንቲስቱ አካባቢ ናቸው አዎ በቃ ወደዛው አካባቢ ናቸውና ብዙ ሞከረናቸዋል ለማምጣት ወደ ጠበቡ አው ግን ይሄ መተተኛ ሙያ ነው ቢቀርበት አንዴ ደሙ ስጠከከባ አው አንዴ ደሙ እንደኛ ደሙ እንገላታሉ አው ብዙ ተንገላታ አው በጣም ብዙ መስዋዕት ከፍያለሁ የችግርን ጠግስከ ምን አይታል እኔ በጉንደር ማል ከተማ ነው ተወለድኩት ፒያሳ ተብሎ በሚጠራው አካባቢና እድለኛ ነኝ አጠገብ ሲኒማ ቤት ነበር አው ናዛ ሲኒማ ቤት ሲኒማ የማየት ጉጉት ስለነበረኝ ባሪስታውኝ ተቀጥሬ ሰራ ነበር እዛው ሲኒማ ቤት እዛው ሲኒማ ቤት ክበብ አለ አቤት የሱሬ እንደወረደ ቡና አይደል እኔ ራሴ ማውቀፈለ በጣም እሺ በነፃ ነው የምገበው አዎ ቡናን
ልክ እዚ ጋር በመተሳራበት ከፍያ እዚ ሲኒማ መንጻ ተገባለ አው ኦ ደስ ይላል እንደዛ ነበር እንደ ብዙ ጓደኞችን ሁሉ ናምን የማስገባት እንትኑ ነበርኝና ልክፍቱም የመጣው እዛ ነው ሲኒማ ቤት ነው ኦ የተለከፍኩትም ኪነ ጥበብ አካባቢ ኖ ኖ ኖ እዛ ባሪስታውኝ እየሰራው የአጼ ቴዎድሮስ የሚል አንድ በህይወት የለም ሲሳይ ታረቀኝ የሚባል ጎበዝ ጻፊ የጻፈው እነዚህ አንጋፋዎች ይሰሩ ነበር ኦ እዛው ሲኒማ ቤት አዳራሽ እኔ ደግሞ ባሪስታ ነኝ ይሰራሉ እሺ ግን ይሄድና አዳራሽ ውስጥ መጋረጃ እንደዚህ ያድርግ ይከፍቼ ጨለማ ውስጥ ሆኜ ታያለ አያቻለሁ እና ሁሉም ይሰራሉ በተደጋጋሚ ማየት ጀመርኩ ከማየት አለፍኩና ዲያሎጉን መያዝ ጀመርኩ ኦ እነሱም ይሰሩት ልክ እነሱ ሰርተው ጨርሰው ሲወጡ እኔ መድረኩን እቆጣጣራለሁ የሁሉንም ዲያሎግ ለዋለሁ ያጺ ቴዎድሮስንም የትጌ ጥሩ ወርቅንም ይምና የሁሉን ብዬ ከረካው በኋላ ወደ ማሽን ይሄዳል ወደ ባሪስታ ይሄ ነገር ተደጋገመ ተጽፈቷን ነው መናገረ ወደዚህ ወይም አሁን ለደረስኩበት ይዳረገችኝ ነው በጣም ደስ ይላል ይሄ ነገር ተደጋገመ እንደዚህ ማየት እንደዚህ መስራት እንደዚህ ማየት እንደዚህ ኢቭን ቤት ሁሉ ሲሄድ የጽትሩስ እንዲያሉግ ነው ምለው ቤትና ከድሮ ጀምሮ ይቀርብ ቤት ገብቼ በቃ እጅን ስጣለኝ ምናምን እላለሁ ምናምን በቃ እና ማዘርም ፋዘርም ያልተለመደ ባህሪ ያመጣውባቸው ማቁጥ ሆነ አው ይሄ ልጅ ነው ተለክፏል አይነት ነገር ኦ እዛ ሲኒማ ቤት ቆየዋለ ሰይጣን የሆነ ነገር አርጎት ነው ምናምን ይላሉ ነይን ሰማቸዋለሁ ምናምንና እንዴ ከተኛውበት በጣም እንትን አምጥተው ይሄ በጀሪካን ውሃ ጸበል ነው ምናምን እንዲለቀ አው ለቀቁብኝና እዲ ደሞ ከዝቃዚው ሲያስጮኝ ልቀቅ ይላሉ እነሱ አው እንደዚህ ሁሉ ደረጃ ሁሉ ደርሰው ነበር እና እጮ ነበር እንዲያውም ጎረቤታችን አሉ አረብት ሲትዩ አሟቸው ተኝተው ነበር እና እኔ እጮአለሁና በቃ በጣም ተረበሹ እሺ ከዛ ጂን ስጣለኝ ምናምን ብዬ እጮአለሁ በኋላ እሳቸው እንደምንም ደፎ መጡና አንኳኩተው ሱራፌ ላሉኝ አቤት አልኳቸው አንተም ጂን ስጥ እኔ ማሞኛል ለተኛብ አይ በጣም እንደዚህ ነው ከዛ በኋላ ነው እንግዲህ የሆነ ደረጃ ለመድረስ የሚታለፍ ብዙ አሁን አንዴ ወጣቶች የሆነ ቦታ ለመድረስ ስለሚከፈል መስዋዕትነት ብዙ ማያቁ ይኖራሉ በአቋራጭ ለማግኘት የሚፈልጉ አሉና ምታስበው ቦታ ለመድረስ ግን የምትከፍላቸው የተለያዩ መስዋዕት ለምትወደነቶች አሉ ለመስራፊነት ለከፈለ መስዋዕትነት ነው ያለው እስኪ አንድ ሁለት ፎቶ ጥያቄዎችን እስኪ ሱሬ አንጀሊና ጁሊ ነች እቺ ምንድነው መሰለ ከእንግሊዝ ሀገር ነው የመጣችው እሺ የቢቢሲ ቢቢሲ አክሽን ሚል አንድ የውጭ ድርጅት አለና የሬዲዮ ድራማ ይሰራሉ ለገጠሩ ማህበረሰብ ትልቅ ትምህርት የሚሆን ምናምን ይሰራሉ እና እዛ በምናቡ ምናቡ ጋር ነው የሰራ ነውና ወደ 52 ክፍል ነውና ያልተለመደ የሬዲዮ ድራማ አሁን ለምሳሌ የሬዲዮ ድራማ ስትሰራ አንተ ብዙ ጊዜ ሬዲዮ ላይ ነበር ሰርቻለሁ ሰርታል አዎ የካራክተሩን አልባሳት ታረጋል ሬዲዮ ላይ ለማይታይ ነገር እንዴት አረጋለሁ ታረጋል አይ እሷ ግን እንደዚህ ነው ስታሰራን የነበረው አሰርጋቱ እንድናገኝ አሁን የሽማግሌ ካራክተር በሽማግሌ ልብስ በቃ አረተው አዎ በጣም ምትገርም አሁንኛ ስናወራ የፋራ ምናምን ይያልን ምን ቃልደበት እዛ በቃ ይሄ ነው መሆን ያለበት በቃ ስሜቱ ስትናገር ራሱ ሙዱ እንዲመጣ አልባሳቱን ሁሉ አልብሳ ለመጀመሪያ ጊዜ ነው ለየት ያለ ቆርስ ነው ለየት ያለ በእውነት እስኪ ሌላት ይሄ ከናለም ይሄ አለም ጻውዳ ጁት ታይኛለች ጌትነትም አለ ኦ ምንድነው ለየት አናበባየው አሉ ተስፋዬ አሜሪካን ሀገር ይመስለኛል አይደለም እንትን ነው ሆላንድ ሆላንድ ነው እንዴ ሆላንድ ነው አውሮፓም አንድ 10 ሀገር ዞረናል አሳይተናል የቴዎድሮስ ራይ አዎ ታ ሞላ በለ የልጅነት አንድ ፎቶ አይቻለውና እስኪ
የት ነው እስኪ እውነት ሱሪ አንተ ነህ እኔ አላ በቃ ይሄ ጉንጭ እኮ እንግዲህ እንድም ያስበው አየህ የሆነ ኳስ ተጫዋች ቦክሰኛ ምናምን ቦክሰኛ ነገር ብቻ ስፖርት አካባቢ የአሜሪካን እንትን መስለኛል ይሄ ሱፐር ቦል ላይ ያየውም የሆነ ብቻ ስፖርት አካባቢ ያለ አንድ ሰው ነው የምትመስለው እውነት ነው ተሞክር ነበር ስፖርት ስፖርት በጣም ሰራ ነበር ኦ ደረት ምናምን ነበር በጣም ሚገርም ነበር ግን በጣም ልጅ ነበርኩ ግን እስቲ ቀጣይ አንድ ፎቶ እስኪ ስንብት አንድ የደረጀ የደገፋው ስታይል ነው በቃ የሆነ ስታይል እንትን ምንድነው ከድሮ ጀምሮ አለ አይደል የሆነ ነገር ማየውን ነገር አቃይ ማስመሰል ነው አዎ ይማስመሰል እንደዚህ ቅንድብን ምናምን እንደዚህ ቅንድብን ሁሉ ምናምን እንደዚህ ስታይል አዎ አሁን አንድ ህንድ ፊልም አለ ቅንድቡ እንዲማይረክ በጣም ይገርም በክሎዝ አፕ እስኪ በደንብ እንዴ ይሄን ቅንድብ እፈልጋለሁ እስኪ በደንብ በክሎዝ አፕ ማየት እፈልጋለሁ እስኪ በደዛ ካሜራ ያያይ እስኪ አይተዋል እኮ ሰው ለሰው ላይ እኮ በጣም እጠቀምበት ነበር እስኪ አንተ የተለየ ለየት ያለ እኮ ተሰጦ ነው አዎ በኢትዮጵያ ጊነስ ላይ እንዲሰፈር በትትና ጠይቃለሁ ሁለቱንም ቅንድቦች ነው እስኪ እኔ ልሞክረው እስቲ ተው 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 ሰይፍ ተው አሏሽም ከታች ሊያመልጠኝ በዚህ ፊት ላይ ይሄን ጨምረኩ ስማ ምን ትዛለህ መሰለህ አሌክስ ናጎሳይ ታቃጫለህ እና አሌክስ በጣም ተጫዋች ነው አሁን ሆላንድ ነው ያለውና ሆላንድ ስትል እንዶ የሆነ ልጅ ፊቱ ልክ እንደኔ የማይመች ነው እና በጋጣሚ ሎሚ ሎሚ አለ አይደል ሎሚ የመጠጣ አየው እንደዚህ ሲል የኔ ጌታ በዚህ ፊት ላይ ሎሚ በዚህ ፊት ላይ ሎሚ ያለው አይነት ነው አሁን እንኳን እንደዚህ ብዬበት ለየት ያለ ነው አንደኛው አሁን እንዴት ነው አንዱ ሰርቷል ይሄኔ አዎ አንዱ ሰርቷል ስለዚህ አሁን በኢትዮጵያ ታሪክ አበራ ጆሮ ሁለቱን ጆሮዎች በማነቃነቅ ሱሬ ደግሞ ሁለቱን ቅንድቦቹን አዎ ስለዚህ ሱሬ ቅንድቡ አበራ ጆሮ ቢባልስ እንደ ቀጥል ስም ሱሬ ቅንድቡ አበራ ጆሮ እየተባለ ሰይፉ መላጣው በሚል አንድ አጭር ጩውት ቲክቶክ ላይ ሰው ሲመላለስ አታያለሁ አዎ ይመስለኛል አንተ የወደድካት ልጅ አባት ጋር ሄደህ ምንም ሳይኖርህ አዎ በጥያቄ አጣድፈዋል ምንድነው እሱ ጩውት በጣም ይገርም የዛሬ ስንት አመት ወጥቶ ደሞ አመቱን ብናገር ደሞ እድሜን ማጋለጥ ነው አይዞ ረጅም ነው ዘመኑ ያኔ ታጁ ነው የሲ በሲዲ የተሰራች ነችና ታጁ እሺ ታጠቅለገሰ ነው የሚባለው ልጁ እኔ እንደሱ አይነት ኮሜዲያን ያለ አይመስለኝም አንደኛ እስከ ባለበት በጣም ባለበት ይችላል አጠግበገሰ አዎ እና ሙሉውን ብታየው ደግሞ በጣም የበለጠ ቆንጆ ነውና ያቺን ቀንጭበው ነው ያወጣው ደግሞ በአጋጣሚ ሆኖ ያቺ የተቀነጨበችው ስክሪፕት ውስጥ የለች እኔና እሱ ስንገናኝ የፈጠርናት ደስ ይላል በጣም ይገርም ስለምንግባባ እዛው ላይ ፈጠርናት እች ዋው እስኪ አሁን ላይ ስንት አመት ተጠብቆ ማለት ነው ስንት አመት ከስንት ጊዜ በኋላ ቲክቶክ ላይ በቃ እንትን አለ በጣም ጮም ሰዋው ሰዋጫጫ አሁን እኔም ወድጃታለሁ ከዛ በኋላ ደሞ እኛ ምናየው አሁን እንትኑን አደረደም አንዲዛን ጊዜ ነበር ነው ሰውነት እስኪ ደሞ በዚህ ሰውነት እኔ አባቱን አባት እንደው እንደሱ አላመጣውም ይቀርታ ግን ደስ ስላለኝ ሰዎች ደግሞ ምናልባት የትኛው ካሉ መልስም እንዲሆናቸው በአዲስ መልክ እንስራው እንዴ እንስራው ጋቢ ይደረግ አዎ ከዛሬ ይምጣ አዎ እንግዲህ አፍቃሪ እኔም እንደ በጣም ሰውየው እንደፈራቸው አዎ ጋቢ ምናምን አዎ እንስራው እንዴት ነው ካለ ስኪሞከራ ይሞከር ጎረቤት ስገዛም ብሰጣችሁ ሽንኩርት ዘይትና ጨውላኩልኝ ባለቻውን ወጥላኩልኝ ለማለት እኮ ነው እዘቢ ያው እንዲ አንድ ነገር እንዳይወጣ ተናገር ያለው ዛሬ የልጃችን ባል ይመጣል እንተዋወቀዋል አን እየተባለ እስኪ ገመገማል እንዴ ግባ የተጠበክ ነው ግባ ለናዋል ለናዋልክ እግዚአብሔር ይመስገን እንዴት ነህ? ደህና ነኝ እግዚአብሔር። ሰላም ነው? ሰላም። አይ ጥሩ።
አይ ጥሩ ነው እንግዲህ ኑሮ ቀላል አይደለም እኮ አይደል እንዴ አዎ ይገባኛል መገማገም መጣያየቅ ያስፈልጋል እንዴት ነው ምንድነህ ምን አለ እንደው ቤት መኪና እንዴት ነው አለ ታየጠየቁ እኮ ነው ቤት መኪና አለ እንዴት ነው አይ እንዴት ነው መታኖራት እርሶ እንኳን በዚህ እድሜው እኮ የለውትም እንኳን እኔ በዚህ ትምበል ዴ ለዘነ መልሳት መልስልኝ ቆይ ምን አለ ገና ዩኒቨርሲቲ ተማሪ ነኝ አሁን ነው የጨረስኩትና ወደፊት ስራ ምንም የለኝም ይያልክ ነው አያ ወደፊት ስሰራ ዝብዝብ ዝምበል ዴ እና አሁን ዘይትም የለኝም ይያልክ ነው አይ ዘይትማ ቢኖረኝ ኖሮ መች አገባ ነበር አንተማ መጣጥህ ለተ ለመቀየር ያገባኛል እና ምንድነው ያለህ ቆይ እንዴት ነው የምታኖራት ያ ወደፊት ሰርቼ አትሳቅ አረ ሳይኖራት አትሳቅ ሳቅ የሚያምረው ባለው ሰው ነው ይመስለኛል አንተ አላወቅህም እንጂ አንድ ነገር ግን አለህ አለ አንድ ነገር አለ እነተተነ አው አለ ህይወት አለ እንደገባኝ ከሆነ ከሷ ጋር አብሬ እንዳኖርህ ነው የመጣኸው ብየም አሰብኩ ያው ለእሷ ጋር ያለው ነው አንተ ከፈል እይትኛው ትልጅት ቁጭ ጭራሽ ሊያይልኝ ነው እንዴ እኔ የምልህ ቆይ የት ነው የተዋወቅካት መገናኛ ነው መከለ አንቺ ትራንስፖርት አጥተሽ ደፈደፈ ስቲ እሷ ተልካት ስትሄድ አፈፋረካት አይደል አሞራው አታትሳቅ ዲስቃል እንዴ አረ እንደው አይታታታ አይጥርስን ማሳየት የለብህ እንዴት እንደኮሰኮስከኝ ብታይ እንዴት እንዳስጠላኸኝ ብታውቅ እና አሁን እኔ ምንም የለኝም ነው የምትለው አዎ ያው ሰርቼ ምን ተሰርቶ አከለ ታሳከካት ነው እንጂ ልጅ ተርስ ቁጭ ፍድ ሄድ ነው ነው ፍድ ዋው ተርበት ሰቀጠትከኝ ኮሰኮስከኝ ያው እንግዲህ የቴድሮስ ራይ እጅግ በጣም ተወዳጅ ቲያትር ነው ይህ ትውልድ ስለ ሀገሩ ስለ ታሪኩ እንዲያቅ ነው በኢትዮጵያ ብሔራዊ ቲያትር ነው ነሱሬን የመሳሰሉ በርካታ ተዋናዮች ተሳትፈውበታል ተወዳጁ አንጋፋው የቲያትር ሰው ጌትነት ነው አዘጋጅቶታል ይህን ቲያትር ታዲያ ማን ይቀራል ግቡና ተደሰቱበት ግብዣችን ነው ስሪ ሮብሮብ ነው ሮብ ሮብ 11 ሰዓት ተኩል ዘወትር ሮብ ይታያል ግን ይህን ቲያትር ስናነሳ በጣም ለዚህ ቲያትር መሰረት የሆነ ሰው አለ እንደ ቀደም እንደተነጋገር ነው 150 ሰው መምራት በጣም ይከብዳል እሱ አይደለም መክፈሉ እኮ መክፈሉ እሱ በጣም ይከብዳል ግን ካለን አላማ አንጻር አላማችን ተረድቶ እኔ መስዋዕትነት ከፍላለሁ ብሎ ቲያትርንም ራሱ ቲያትር የሚባል ነገርንም እስከዛሬ ያቆየልን እኔ ማጋነን አይሆንብኝም እስከዛሬ ያቆየልን ቲያትር እንዳይወድቅ እየተንገዳገደም እንዲቀጥል ያደረገልን ተስፋ ኢንተርፕራይዝ ነው ተፈራ ወርቁ ለተስፋ ኢንተርፕራይዝ እና አሁንም በእውነት ለመናገር ይሄ 150 ሰው በጀት የለውም ግን አላማውን ስለተረዳ ነው የሚሰራው ሊደግፈው ሰው ይገባል በእውነት ለመናገር ቲያትር ራሱ በአጠቃላይ መደገፍ አለበት ውጪ እኮ በኢንቨስተሮች ይደገፋል በመንግስትም ይደገፋል ቲያትር ውድ ክፍያ ነው ያለው እንደው ከፍለም ትገባበትና እሱን ልጅ ግን መርዳት ያስፈልገናል በእውነት በግለሰብ ደረጃ ይሄ ቲያትር እንደዚህ እስካሁን እየታየ ነው እንደዚህ መቆየቱ ራሱ ገርሞኛል ትዝ ይልህ ከሆነ ተነጋግረናል እኮ በሬዲዮ አንዴ ቆሞ አዎ የሆነ ጊዜ ላይ ኢንተርቪው አድርጌያለሁ አዎ አዎ ቆሞ ነበር የቴድሮስ ራይ በአዲስ መልክ እንደገና ወደ ቲያትር ገባው ተመልሷል ተመልሶ መጥቷል ግቡና አይታችሁ ተደሰቱበት ነው እጅግ በጣም
ሱሪዬ እንግዲህ ስለሆን ክልብ ነው ማመሰግነው። እንዴት ነው አሸኛኘት ለተወዳጁ ተዋናይ ሱራፌል ተካ? አግባ ግባ ግባ። ኢትዮጵያ ኮሚኒቲ በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ ኮሚኒቲ ለኔ እኔም ለኮሚኒቲ በሚል መርህ የኢትዮጵያን ቀን በዓል ማርች 20/2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የፋሽን ሾው ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሃሪ ደገፋው የትም ብሄድ የትም ፍቅርሽ እንደዛ ይከተለኛል፣ ጎንደር ያልች ዝማ ያኮረኛል ገላለ ቦጂ ገሌ ዱናቱ ስቤ ገመራ ረቢ ሲራ ዲገቲ ነኬ ብዮቲ ደጃሴሴ ረቢ ሲራ። ሌሎች ሰርፕራይዝ የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የኢትዮጵያን ኮሚኒቲ ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል፣ መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ነዎት። በዱባይና ሰሜን ኤሚሬቶች የኢትዮጵያን ኮሚኒቲ ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ ኮሚኒቲ በዱባይና ሰሜን ኤሚሬቶች ሁላችሁንም ሙልን እያለ በአክብሮት ይጋብዛል። ሲኒማ አምፒር ፊት ለፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፊት ለፊት ክሎዝ ሲቲ የወንዶች አልባሳት። ሲኒማ አምፒር ፊት ለፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፊት ለፊት ክሎዝ ሲቲ የወንዶች አልባሳት። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት። ጎልደን ፕሌት ሬስቶራንት ዝነኛው ሼፍ ኢኖክ በኢትዮጵያ አየር መንገድ ቢዝነስ ክላስ ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ ርሶን ምድር ላይ በምግብ ላይ አንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቆታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55 ይምጡ።
በምግብ ይንደላቀቁ። ጎልደን ፕሌት ሬስቶራንት። ቢዩቲ ባይ ጆሲ። ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለውበታችሁ የምትጨነቁ በውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው ቢዩቲ ባይ ጆሲን ከፈቱላችሁ። ቢዩቲ ባይ ጆሲ የሜካፕ እና የጸጉር ሥራ በማንኛውም ጊዜና ቦታ ይሰጣል። ያሳምራል፣ ያስውባል። የሚገርም ሂውመን ሄር በተመጣጣኝ ዋጋ ያከፋፍላል። ልጆቹ ሴቶን ወንድ እኛ ጋር መጥተው በስታይል ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ ቢዩቲ ባይ ጆሲ? ሙሽራም እንፈሽናለን። ስለ ውበቱ በጸጉር ሥራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቁዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። ቢዩቲ ባይ ጆሲ ለትራንስፖርትና ለፓርኪንግ ፍጹም ምቹ የሆነ ቦታ ላይ እንገኛለን። ቢዩቲ ባይ ጆሲ። ተመስገን፣ ሲነጋ ደስ ይለኛል። የነገንም ተስፋ ይበታል። የጠዋት ሰው ነኝ እኔ። ነገ ለመገንባት በቀጥታ በኦንላይን የአይቲ ትምህርቴን እየተማርኩ ነው። አይቲ በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ፣ እናንተ ደግሞ የተለያዩ ምርጫዎች አሏችሁ። ዛሬ ምን እንደሆነ ይመስገቡ፣ ይማሩ። ታርጌት ቴክኖሎጂ ኢንስቲትዩት። በኤምሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆም ያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቆጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል፣ መኪና ማቆሚያ አታስቡ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ።